ዘውትር አርብ ማታ በኢትዮጵያ ሰዓት አቆጣጠር ከምሽቱ 2 ሰዓት ጀምሮ ይጠየቁ ይሸለሙ ልዩ የሆነው ትምህርትን አዘል ጥያቄና መልስ ውድድር በአስቹግራፊክስ የዩቲዩብ ቻናል ላይ ይቀርባል። ተዝናንተው ይሸለማሉ። ታዲያ ሲያሸንፉ በእለቱ የሚሸለሙት ሱፐር ቻት፣ የዩቲዩብ መግቢያ ኢንትሮ፣ ሎጎ፣ የዩቲዩብ ባነር፣ ባለ 50 ብር ካርድ ኢትዮጵያ ውስጥ ለሚገኝ የሚሸለሙ ይሆናል። ለሚወዱት ሰው የሚጋብዙት ምርጥ ፕሮግራም አስቹግራፊክስ። ይህንን የእውቀት ማዕድ ስፖንሰር ለማድረግ በስልክ ቁጥር 0947666145 ላይ ይደውሉ። በተጨማሪ በግራፊክስ እና በዲዛይን፣ በአኒሜሽን፣ በቪዲዮ ኤዲቲንግ እና ተጨማሪ የሙያ ባለቤት እናደርጎታለን። አድማሳችን ሰፊ ነው። ይምጡ፣ ቤተሰብ ይሁኑ። አስቹግራፊክስ